ታምራት ላይ ነው ናስቲ ና ና አጉረሱ ለዚች ስኳር እስቲ ና ጎበዝ አው ታምራት ላይ ነው እኮ ስኳር ይወዳል ታቀላጭ አይደለ ለዛ ጠቅላይ ሚኒስተር ነው ኩትል ነው ሆኖ ስኳር ሶርቃል የተባለ ፓርላማ አቱ ለምን ለዚህ ነው ይቀር አስተውስክ አይታምራት ላይ ነው ምስኪን ይቀር ወለዚህ ነው አንተ ስኳር ሶርቃል ነው ይባብና ምሽለው አው አጥፍቻለሁ ይቁርታ ይቆጣችሁ ምን ልቆጣ ምናምን አላ ልፉስስ ብሎ ከኑ አይታምራት ላይ ምስኪን ዘኑ ከዛጀ ለሞለዘ ላይ ደሞ ጮካኝ ነው 18 አመት ፍርድ ሲያረግበት እስር ቤት 18 አመት ለሶካር ሶርቆቆ ነው ለዚህ ለሶካር ምስኪ ምስኪ ታምራት ላይ አሁን ደሞ ድጋቢ የአብይ ስልጣን ሰጥኛል አሉ ና ብላስቲና ና ጎበዝ ና ለሶካር ነው መቼም አሁን ስልጣን ይፈልኮ ለጨው ነው ለሶካር ነው ለሙስርኮኮ ነው ምንድነው ደሞ አሁን ለአብይ ሽግግር መንግስት ምን አንያልኩ ነው አሉ ጤና የለም እንዴ አንተ ታምራት ላይ ምን አይነት ይተልከፈ ሰውዬ 18 አመት ለሶካር ተቆጣ ወጦ ለጌታ ተመልሻለሁ ኮንግዲ ወንጌል ለዓለም ሰው ካለ እንጂ ጦርነት ስልጣን ለዚህ ለምድራዊ ነገር ትቻለ አለ ለዚህ ለአባታችን አቡነ መርቆሬዎስ እሱ ነው ያሳሰርከው ሲባል አው ለኔን ይቁርታ አለ ድጋሚ ደሞ አንተም ተነሳበት አገር ሊበጠበት ደሞ በስቶርጅና በ90 አመት ደሞ ድጋሚ ሽግግር መንግስት ይያለ ወደዘደዘ አተ ለሶካር ስልጣንም እንደ ሶካር ልትሰርቅ ነው እንዴ ፈለከው ለዚህ ትራንትና ነው ለኢትዮጵያ ምርጫ የመረጠ ድጋሚ ደሞ ተነሳበት አይታምራለኝ አተ ጉድ እብድ ሰው ነው ለእውነት ለእውነት ወደ ጌታ ተመለስካል በልና ካሱ ስካር እንካ ንኮ ወይ ወደ አንዱ መንገዱ ጥፍትፍት ይልባቻለን እነዚህ ሰዎች እንደ ዋይ ታምራት ላይ ነው ናስቲና ና